عندي 4 كيلو لجي شرومي ده يتباب لبسي شتا انا بتقام تقبب 4 كيلو لجي شتا قبوبات شوية ودو من انا واردو انا واردو انا واسي ميبال وانا تسادها بيالين الكبابات دوسو شوية اكتوبر تسادت اني ما واتت شال تقبب يا ريدوكو عارف قوالدي جيري بني سادب بيه አዋጣውኒ ፈዋት እና እሱ ቁጭ ያለበት እንዴ ያሬድን ሰማችሁ እንዴ ያሬድን ሰማችሁ እንግዲህ የጥበብ ልብስ አይደል የሚሰው የጥበብ መጀመሪያ ሲባል ቀይ ጥለት አለ እንዴት እንደተሸማቀቀ ብሏል ብሎ ማለ ያኛው የጥበብ መጀመሪያ ምንድን ነው ሲባል ቀይ ጥለት ብሏል አለ جارو جارو مكافر لكن اندي افرني فلقلو يا يسالي دافر افر الناتبا يتبا مجمّر يا كاركين كي تلاتنا قول جزي مترا ترا اللوم سبب كاني غارنات بيا لاسبم ይመስላችኋል አላውቅም። እኔ አሁን የራሴን መጽሐፍ ማንበብ አልችልም። እንደው አንዳንዴ የሰው አምላክ ብለን ምን ይሻለኛል ብዬ ወይ ገብርኤል ወይ ስላሴ ወይ ማርያም ሂጅ እባክሽ እንደው የራሴን ስራ እንዳነብ አግዥኝ ይላለሁ። ግን ስራዎቼን ምናልባት ከ15 ከ14 ዓመት ጀምሮ ወይም ደግሞ 30 ዓመትም አብረውኝ የቆዩ ስራዎች አሉ። ጭምጭምታ ዝም ብዬ አስባቸዋለሁ እንጂ ማንበብ አልችልም። የራሴን ስራ አዲስ የማስበው ነው ሁሌም ፋስናይት የሚያደርገኝ። መጀመሪያ ራሴን ስለታዘብኩ ይመስለኛል ዝም ብዬ ሳስብ ከዚህ በፊት የሰራኋቸውን ስራዎች ባነብ የሚመጣው ላይ ታበያለሁ እንጂ ከወደድኩት ሌላ ምናት አተርፋለሁ አለኝ። ከጠላሁት ራሴን አንኳስሳለሁ እንጂ ሌላ ምን አተርፋለሁ። ሁለቱም ቢሆን ኔጌቲቭ ነው። ስራን መውደድ የምታበይ መንገድ ነው። ስራን መጥላት ራስን የማንኳሰስ መንገድ ነው። ሁለቱም ቢሆን መጥፎ ነው። ስለዚህ ያኔ የነበረውን ትክክለኛውን አምላክ አታስነበበኝ። ራሴን ስራ እስካሁን አላስነበበኝም። ለመጀመሪያም ለመጨረሻም ጊዜ የራሴን መጽሐፍ ያነበብኩት ሐሰተኛውን ነው። ሐሰተኛው እኔ ከማውቀው በላይ ስለሆነ ነው። መጽሐፉ የጥበብ ጥያቄ ውስጡ አለ። የጥበብ አይደለም፣ የእምነት ጥያቄ አለ። ኦርቶዶክስ የኦርቶዶክስን የእምነት ስረ መሰረት ለማጥናት ለማውጣት የሚሞክር አንድ ደብተር አለ። እኔም ራሴም አላውቀው። ምናልባት ሰይጣን አለ ብትለኝ፣ አዎ እንዴት አወቅ ብትለኝ ሐሰተኛውን አጽፎኛል እላለሁ። ምክንያቱም አንዳንዴ ራሴ የምጠይቀውን ነገር እዛውስ መልስ አገኛለሁ። እንዴት እንደጻፍኩት የማላውቀውን ነገር ማለት እና የኔ ነው ብዬ የማላምነው የሆነብኛል። አልፌ አልፌ እና እስቲ አንተ መጽሐፍ ልብላ ገለጥ ገለጥ እንዲ ይህም ብያለሁ ይህንንም ብያለሁ እስክል ድረስ ማለት ነው። የኔ መሆኑን ለመቀበል የሚያዳግተኝ የኦርቶዶክስ እኔ ታውቂው ነባሩን በግዕዝ ውስጥ ያለፉትን እውቀቶች በምን በኩል አረጋግጬ እንዴት እንደዛ እንደጻፍኩትም እኔ አላውቅም። የጥናት የሪሰርች ስራ ስለሆነ ይመስለኛል። እሱን አንድ ሁለቴ ለማንበብ ሞክሬያለሁ። እዛ በኋላ ያነበብኩት ስራ ምንም የለም። እድል ለማነባለሁ ምናምን ልና እዛ እጥላለሁ። የራሴን ኢንተርቪው አሁን ከማዛ እንኳን ጋር ያደረኩትን ለማዳመጥ እድሉ ገና ይቀፈኛል። የራሴን ድምፅ ስሰማ ምናልባት እንዳድግ ተስፋም የሚሆንልኝ እሱ ስለሆነ ይሆን። ያ ቅድም ያላችሁት ጳውሎስ ይሁን ምናምን እሱ ምን ይላል፣ የኋላዬን ትቼ የፊቴን ለመያዝ እጄን ዘረጋው ይላል። ሁልጊዜም የጥበብ መነሻ እሱ ነው። በኋላ አይነትተህ
የፊትህን ለመያዝ እጅን ስትዘረጋ ሁልጊዜም ወደፊት ወደፊት ወደፊት። ያኛውን ሌላውን ጓደኞቼ አጥኑ፣ እናንተ አጥኑ። የምትወዱት ከሆነ ውደዱት፣ የምትጠሉት ከሆነ ጥሉት። ከኔ ጋር ምንም የሚያገናኘው ነገር የለም። የሌላን ሰው አራት የአምስት የስድስት የማነባቸው ስራዎች አሉ። እንዴት የራሴን አንድ ለማንበብ ድጋሚ ይላል? አንዴ እንኳን ለማንበብ እድሉ አልተሰጠኝም። በዚህ አዝናለሁ። ስለዚህ የራሴ ደጋፊም የራሴ ማድናቂ አይደለሁ። እስቲ ራስህን አድንቅ ብትለኝ የሚቀጥለው መጽሐፍ እንዴት አሪፍ ነው! እውነቴን ነው። ደግሞ አሁን እየሰራሁት ያለሁት እሱም ቢያዩ ምን ሊሉ ይኖላሉ? ሌላውን ስለማላውቀውም ይሆናል። ያም ደግሞ ወደዚህ ሲያልፍ ወደ ሌላ ተመልሼ እመለከታለሁ። ሕይወት አጭር ናት ይባላል፣ ትክክል ነው። ሁልጊዜም የኋላችንን ትተን የፊታችንን ለመያዝ እጃችንን ብንዘረጋ በሁሉም ዘርፍ ነው፣ በሁሉም ዘርፍ አንታበይ። የሰራነው ስራ ትልቅ ሊሆን ይችላል፣ አንታበይ። በየትኛውም ስራ ከጥበብ ውጭም ሊሆን ይችላል። ለምን እንደው ምንም ጥንቆላም ለምን አይሆንም? ከዚህ በፊት ያዳነው አይደለም መታበያችን፣ ወደፊት የምናድነው ነው ጠንቋይ ከሆነ እና ሁልጊዜም የኋላዬን ትቼ የፊቴን ለመያዝ እጄን ይዘረጋል። አሁን አዲሱን ጀምር ያለ በዚህ ቪዲዮ የስሙ ኦዲዮ ቡክ መተግበሪያን እንዴት ከጉግል ማከማቻ ወይም ጉግል ስቶር ማውረድ፣ መመዝገብ እና ወደ መለያው መግባት እንደሚችሉ እናያለን። የስሙ ኦዲዮ ቡክ መተግበሪያን ከሁለቱም ማለትም ከጉግል እና አፕል ማከማቻ ማውረድ ይችላሉ። በማከማቻዎች ውስጥ መተግበሪያውን ፈልገው ካገኙ በኋላ ጫን ወይም ኢንስታል የምትለውን ቃል በመጫን መተግበሪያውን ወደ ስልኮ ስርዓት ይቀላቅሉ። ይህ ተግባር እንደ በይነ መረብ ግንኙነት ፍጥነቱ አንድ ደቂቃ ብቻ ይወስዳል። መተግበሪያውን መጫኑን እርግጠኛ ሲሆኑ ወደ መተግበሪያው በመሄድ ክፈት የሚለውን በመንካት ያስጀምሩ። መተግበሪያውን በሚፈልጉት ቋንቋ ለመጠቀም ሁለት አማራጮች አሉ። የመጀመሪያው መተግበሪያውን ሲያወርዱ የሚፈልጉትን ቋንቋ መርጦ ማውረድ ሲሆን፣ ሁለተኛው አማራጭ ደግሞ መተግበሪያውን እየተጠቀሙ ወደሚፈልጉት ቋንቋ መቀየር ነው። ስሙ ኦዲዮ ቡክ በሰባት የተለያዩ ቋንቋዎች የቀረበ መተግበሪያ ነው። ቋንቋ ከመረጡ በኋላ ቀጥል የሚለውን ይጫኑ። በግኝት ገጾ ወይም ዲስከቨር ፔጅ ላይ ነፃ መጽሐፍትና ፖድካስቶችን ማግኘት ይችላሉ። በመተግበሪያው ላይ ከተመዘገቡ በኋላ ደግሞ የሚከፈልባቸውን መጽሐፍት ማግኘት ይችላሉ። እንዲሁም አንዳንድ በመተግበሪያው ላይ የሚገኙ መለያ ባህሪያት ወይም ፊቸርስ የሚሰሩት ለተመዘገቡ ተጠቃሚዎች ብቻ ነው። እነዚህንና ሌሎች ተያያዥ ጥቅሞችን ለማግኘት እባክዎ ይመዝገቡ። ለመመዝገብ ወደ ቅንብሮች ወይም ሴቲንግ በመሄድ ግባ የሚለውን ይጫኑ። የመጀመሪያ ጊዜ ተጠቃሚ ከሆኑ ይመዝገቡ የሚለውን ይጫኑ። በሚቀጥለው ገጽ ላይ በኢትዮጵያ እየተመዘገቡ ከሆነ የስልክ ቁጥር አማራጩን ይጠቀሙ። ከኢትዮጵያ ውጭ እየተመዘገቡ ከሆነ የኢሜል አድራሻ አማራጩን ይጠቀሙ። በሚቀጥለው ገጽ ላይ በስልኮ የደረሱትን የይለፍ ቃል ያስገቡ። እባክዎን ከኛ የሚደርሱትን መልእክት ለመቀበል አገልግሎት ላይ ያለ ቁጥር ይጠቀሙ። የኢሜል አድራሻ ካስገቡ ወዲያው በኢሜል አድራሻው መልእክት ይደርሶታል። የይለፍ ቃሉን አንዴ ካስገቡና ይመዝገቡ የሚለውን ከተጫኑ በኋላ በተሳካ ሁኔታ ተመዝግበዋል። በመሆኑም ወደ መለያ ገጹ ወይም አካውንት ፔጅ መግባት እንዲችሉ ሆነዋል። በመለያ ገጹ ላይ ያለ ምዝገባ መጽሐፍትን መግዛት፣ በመተግበሪያው ውስጥ ያሉትን ቤተ መጽሐፍት ማስተዳደር፣ መጽሐፍትን መግዣ ጋሪዎት ላይ ክፍያ ያልተከፈለባቸውንና የተከፈለባቸውን መጽሐፍት ለይቶ ማረጋገጥና የክፍያ ታሪኩን ፔመንት ሂስትሪ መመልከት እንዲሁም የመለያ መረጃዎችንም ማስገባት ይችላሉ። ከጨረሱ በኋላ ወደ መተግበሪያው ተመልሰው ወደ ማቀናበሪያዎች ወይም ሴቲንግ ውስጥ በመግባት መግባት ወይም ሎጊን የሚለውን ቃል ወደ መውጣት ወይም ሎጋውት መቀየሩን ይዩ። እንዲሁም መጽሐፍትን በደንበኝነትና ደንበኛ ሳይሆኑ መግዛት የሚያስችል መጽሐፉን ያገኙ የሚል አማራጭ መኖሩን ይዩ። የደንበኝነት ምዝገባ ምን እንደሆነና እንዴት መመዝገብ እንደሚችሉ ለማወቅ ወይም ከስሙ ኦዲዮ ቡክ መተግበሪያ መጽሐፍትን ለማግኘት ከፈለጉ ከታች ካለው መግለጫ ጋር የተያያዘውን ቪዲዮ ይመልከቱ። ከእናንተ ጋር ባልመጣ ኖሮ እሱም ወደ ማገባደዱ ይሄድ ነበር። እሱም ከታተመ በኋላ አያገባኝ። አሁንም ሌላ እጅ ምዘረጋለት የወደፊት እጣ ፈንታ አለኝ ብዬ አስባለሁ። እና እናንተ የምታስቡትን አይደለሁም እኔ በራሴ ራስን ገምት ብትሉኝ የተሻለ ወንበር
ፈልጉልኝ ሊል የሚችልበት ደረጃ ላይ አይደለም ያለሁት። እንበለ ምንድን ነው የሚባለው? ትህትና አይደለም፣ የእውነት አይደለም። ሁሌም ይጠይቃል። ሩት ስታከብረኝ ሁሌ ይከብደኛል። ሌሎች ሰዎችም ሲያከብሩኝ፣ ቅድም ወንዝ እንዳይወስደኝ ስትጠነቀቅ፣ ስትፈልግ አንተን ይውሰድ ስትል ምናምን ምን አድርጌ ይሆን እያልኩ ራሴን እጠይቃለሁ። ሲወዱኝ ሁሌ ይጠይቃሉ፣ ሲጠሉኝም ጭምር። እቺ ፊድባክ ናት እላለሁ። ይሄታ በብሔርም መጥተው በእምነትም መጥተው በምንም መጥተው ጠልተውኝ ለጥፊ ለመምታት ሲቋምጡ እቺ ናት ፊድባኳ። ሌላኛው ዘርፍ ማለት ነው። ወደው ተጠምጥመው የሚስሙኝን ያህል ደግሞ ጠልተው ሊመቱኝ የሚሞክሩም ይኖራሉ። እነሱም ፊድባኮች ናቸው። እና እኔ አላቅም፣ እናንተ የምታውቁትን ያህል ደረጃ የቱ ጋር እንደሆነ አላቅም። ሌላው ሰው ሊኮራበት ይችል ይሆናል ባለማየው፣ እኔ ግን አልኮራበት። እንደውም የሆነ መንገድ ያጠሩብኝ፣ የሆነ መንገድ የዘጉብኝ ይመስለኛል ሲወዱኝ ሲያከብሩኝ ምን ሲሉ። ምክንያቱም ገለጥለጥ ብሎ ዝም ብሎ ጓደኛ ሆኖ ቢያጫውቱኝ ነው ለእኔ የሚጠቅመኝ። ግን አንዳንዴ ሲያከብሩ ቀንዶ እንደዚህ ምሰሶ ሰማይ ይሰቅለዋል፣ አይሆንም። ከዛ በኋላ አንተ እንድታወራ እንጂ እነሱ እንዲያወሩ አይፈልጉም። የእነሱ አለመውራት ደግሞ እኔን ይጎዳኛል። ምክንያቱም ከእናንተ አይነት በተግባባሁት ነው ብዙውን እውቀት ያገኘሁት። 70 75 ማንበቡ ምኑም ትተውት ኤክስፒሪየንሳቸው ምናምን ምናምን። አንድ መጠጥ ቤት ገብቼ አሌክስ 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 ብለው መጡ። እንጠጣ ምናምን አልኩና ከአንተ ባላውቅም ይላል ያኛው። የኛው ከአንተ ባላውቅም ሄድ ካላወቃ በቃ ያንተ እናት አሳድጋኛለች አደል? ያንተ አባት አሳድጎኛል። የት አባክ ንስና ነው? እኔ ከአንተ ማዝም አላል ሰክር ያለው ማብራሪያ ሰጥ። አንተ አንተ እናት እኔ አንተ እህት አውቃታለሁ፣ የት እንዳደግ ምን እንደተማርክ አውቃለሁ አይደል? ከዚያ የተማርከውን ንገረኝ ነው። የአባትህን የእናትህን ባህሪ ንገረኝ፣ ከአንተን ባላውቅም ባህሪ እንዳትለኝ ምናምን አልኩ። ባለጌ ወንበር ላይ ነው ቁጭ ያልኩት። በቃ አሌክስ አበደ ብለው ከዛ በኋላ ሲነግሩ የሚገርም የቤተ ክህነት እንዴት አሪፍ ነገር ይነግሯል። በቃ ይህንን የፈለጉት ቀጥሉ እንጠጣ እያልኩ አሪፍ ምሽት አመሸሁ። ባልቆጣ ኖሮ ግን አይሆንም። አዎ እና የምናገኛት አሪፍ አለች። ያቺ ትምህርቷም ምኗም የምትገኘው አለማየሁ መሆኔን ስከድ ብቻ ይመስለኛል። እንኳን ጋብዛችሁኝ ዛሬ ደስ ብሎኛል። አይ ቅድም እንኳን ከመጽሐፎች የቱን ነው የምትወደው ልልል ነበር፣ ሁሉንም መጽሐፍ በሌላ ጥያቄ ስላልክብኝ። ሌላ ግን የምትወደው ደራሲ ወይም የምትወደው መጽሐፍ ከውጭም ሊሆን ይችላል ከሀገር ውስጥ ግን በጣም ስፔሻል ለአንተ የምትለው? አለ ቅድም የጀመርኩላችሁ ያ ኤሪክ ቮን ዳኒከን አሪፍ ነው ብታዩት። አዲስ እንዲህ የሚታሰባል እንዲህ ደራሲ እዚሁ አብሮን ቁጭ ብሎ የሚጽፍ ነው። ሰማይ ደርሶ የመጣ ገሃነም ወርዶ የመጣ የለም፣ የሚያስበውን ነው። ግን አዳምን መጀመሪያ አካባቢ በጣም በጣም አደንቀው ነበር፣ በጣም ወደው ነበር። አለመነበቡ ይቆጨኝ ነበር። በጣም ጥሪ ያለው እንዲነበብ ወጣቶች ውስጥ እንዲገባ መጽሐፉ ከመታተሙ በፊት ተቀብዬ አንብቤ ሂሰርቼ እንደሱ 4 3 ወይ 5 መጽሐፎቹን በዛ መንገድ ለማስተዋወቅ ሞክሬያለሁ። አሁን ግን ሳይ የሚደጋገሙ ነገሮች ሲበዙ በቃ ጊዜ ነው የሚፈጅብኝ፣ ይቅርብኝና ሌላ ደራሲ ባነብ ይሻላል ብዬ ወሰንኩ። ግን ወጣቶቹ እሱን ኮፒ እያደረጉ ያመጣሉ። አሪፍ ደራሲ አዲስ ተገኘ ብዬ ሲጀምር አዳም ይሆናል። አይጉድ በዛ አመለጥኩት በዚህ መጣብኝ ይላለው። እና ብዙ ደራሲዎች አሁን እሱን እየተከተሉ እሱን በደንብ ኮፒ እያደረጉ በማያሳስት መንገድ ኮፒ እያደረጉ አስቸግረውኛል። እና አሁን ዝም ብዬ ያው ክሊሼውን ማንበቢያ አይቀር ለምን አዳምን ራሱን አላነበቡም ማለት ጀምር።
ሁለት ወይም ሶስት አይደለም፣ ሁለት አይደለም፣ ሁለት መጽሐፍ የስንብት ቀለማትና አፍን ነው ያላነበብኩት። ሆነ ብዬ ሸሸሁት፣ ግን አሁን ተመልሼ ባነብ ይሻላል። ምክንያቱም ከወጣቶቹ አላመለጥኩም፣ ከበውኛል። ይህን ሳነብ እሱን ይመስላል፣ ይህን ሳነብ እሱን ይመስላል፣ ይህን ሳነ ስለዚህ አዳምጣ ፈንታ ነው ማንበብ አለብኝ ይላሉ። ሌሎችም ብዙ ብዙ ጸሐፊዎች አሉ። ኤልውዝል የሚባል አለ። እሱ መጽሐፍ የጀመረው ይሁዲ ነው። የይሁዶችን ታሪክ የሚክድ ታሪክ መጽሐፍ ጀመረ። ፓሮዲ ይባላል። ተረትን ከታሪክ ጋር አደባልቆ መናገር ወይም ታሪክን በተረት ውስጥ የተረታዊ ስሜት ሰጥቶ አዲስ ነገር መፍጠር ምናምን ነው ያቺ ፓሮዲ ስራና በጣም ተናደደ። እያለን ታሪካችን ተካደ አለ። ምክንያቱም ሂትለርም የሚባል የለም። ጆሾቹ አገር ለማግኘት ሲሉ ሆነ ብለው የፈጠሩት የሁለተኛ ዓለም ጦርነት እና ያንን ሁሉ እልቂት ያደረጉት ራሳቸው ናቸው ምናምን የሚል ሲጻፍ፣ አይ ይህማ በነፍስ እያለን በህይወት እያለን አንካድም ብሎ መጽሐፍ የጀመረ ነው። የሚጽፈው በጣም የሚገርም ነው። የሚጽፈው እውነት ነው። እውነቱ ግን ከልብ ወለድ የበለጠ ፋንታሲ ነው። የዘጠኝ ዓመት ልጅ ሲሰቀል ጆሾቹ ሊያመልጥ ሞክረዋል ብሎ የአዶልፍ ሂትለር እነዛ ናዚዎቹ ሲሰቅሉ እግዚኦ እግዚኦ ይላሉ። እዚህ የተሰለፈው እስረኞቹ በሙሉ እንዲያዩ ይገደዳሉ። የዘጠኝ ዓመት ልጅ እግዚኦ እግዚአብሔር የት ነህ ብሎ ይጠይቃል ከኋላ ያለ ሰው። ይሄው እኮ ተሰቀለ ይላል ሌላኛው። እዚህ ውስጥ ያለው ሚኒንግ ዝም ብለህ በአንድ ገጽ በሁለት ገጽ በሶስት ገጽ የምታልፈው አይደለም። ለምን ብለህ እንድጠይቅ የሚያደርግ ሌላው ደግሞ ዘ ትራያል ኦፍ ጎድ የሚልም መጽሐፍ አለው። ወደ ፊልምም ተሰርቷል። እዛ ላይ እግዚአብሔር በድሎናል፣ ስለዚህ ፍርድ ይቅረብ፣ ለፍርድ ይቅረብ የሚሉ ወታደሮችም ጆሮችም ተሰብስበው ነው እንደሱ ምን አረገህ የተባሉ ሲጠየቁ የሚያቀርቡበት ክስ ቢገርም ነው። በእግዚአብሔር ላይ አንዱ ያለውን ብቻ ልንገራችሁ። የሮማ የሮማንያ አካባቢ ይሁን ምናምን ነው። አንድ ቀን ሌሊት በመስኮት ስመለከት ከቤቴ ማአት ወጣቶች ይሮጣሉ፣ ቱታ ለብሰው ይሮጣሉ። ምን ጉድ መጣ ብዬ አንድ ጎረቤትን ጠየቅኩት። አይ ናዚ እየመጣ ስለሆነ ድንበር አሳብረው ወጣቶቹ እንዲወጡ እያሰለጠኗቸው ነው ሲባል ልጆቼን ሄጄ ይሄ ማለት እኮ እግዚአብሔር የለም ማለት ነው፣ እንድንጠፋ እግዚአብሔር ይፈቅዳል አይፈቅድም? ዝም ብላችሁ ተኙ አልኳቸው ልጆቼ። ናዚ መጣ። እነዛ ትሬሊንግ ሲያደርጉ የነበሩ ድንበር አሳብረው አመለጡ። የኔ ልጆች ተይዘው ተረሸኑ። እዚህ ላይ ነው የምከሰው እግዚአብሔርን ይላል። አይ በእግዚአብሔር ተማምኖ የተኛው ተረሸነ፣ እግዚአብሔርን ግን ሳይተማመን ቀርቶ ትሬሊንግ የሚያደርገው አመለጠ። እንዲህ አይነት ማአት አኔክዶት ክስ የሚቀርብበት ነው። እንደ ፊልምም ተሰርቷል እና ኤሊውዝል በጣም አሪፍ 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 ስራዎች አሉት። ትዋይላይት የሚላለው አንድ የቃኤል ነው አደል? አቤልን የገደለው አደል ቃኤል? እንዴ ይላል ሰው በመጣ ቁጥር። መጣ አቤል፣ ስንቴ አንተን ልግደል ይላል። አንተን ሊገል ማለት ግንባርህን አውቀዋለሁ፣ ብትከራከረው አታሳምነውም፣ መብድ ነው። እንደሱ አይነት የሚታከምበት ቦታ ነው። እና የትዋይላይት የሚለው ማአት እነሱ የሁለተኛ ዓለም ጦርነት የተጎዱ ጅዎች የሚታከሙበት ነው። እና አካሚው ነው የስነ ልቦና አካሚው። አንድ ቀን አውቶቡስ ጋር ቁጭ ብሏል። ከስራ ወጥቶ ወደ ቤቱ ሊሄድ ነው እና የእግዚአብሔር ድምፅ ወደ እኔ መጣ ይላል። እንደ ሙሴ ምን ላርጋቸው እነዚህን ህዝቦች? ተውኝ ስላቸው አይተውኝም። እሺ ብዬ ደግሞ መሀል ላይ ገብቼ ላደላደል ስሞክር ይኸው ፈጥሮ መሀል ላይ ይኸውላችሁ በነፃ አይለቀንም ምናምን ይላሉ ምናምን ሲል እግዚአብሔር አንተም እኮ ልክ አይደለም ይላል። ይሄኛው ክርክር ይገጥማል። እንግዲህ
አካሚ ነው። ብዙ የታመሙ የስነ አይምሮ ህመም ያለባቸውን ሰዎች የሚያክም ሰውዬ ነው፣ ዶክተር ነው አይደል? ላስት ሊለካ ከኋላ የሚያናግረው አንድ እግዚአብሔር ነኝ የሚል እብድ ነው። አይ ዞር ብሎ አይቶት እብደት ስላለበት ማለት ነው። እና እብዱ ነው እብዱን የሚያክመው እሱ መጽሐፍ ላይ። እና ኤሊዊዝል አሪፍ አሪፍ ስራዎች አሉት። እናንተ የምታነቡለት ደስ ይሉኛል። እና ስብሐትን ወደዋለሁ። የሰራው ስራ ገና ተጠንቶ አለቀ ለማለት ያስቸግራል። አሪፍ አሪፍ ስራዎች የሰራ ነው። በዓሉ ግርማም አሪፍ ነው። አዲስ አለማየሁ በፍቅር እስከ መቃብር ላይ ጥሩ ሰርተዋል ብለህ ታስባለህ። ወደፊት መሄድ ብቻ ሳይሆን ወደኋላ ደግሞ ወጣቶች አሪፍ አሪፍ ደራሲዎች አሉ እየጻፉ የሚያስደስቱ ነፍሳችንን ቁንጥጥ የሚያደርጉ ይህ ደራሲ ከመጣ ለምን እኔ እጽፋለሁ እምላቸው አሪፍ አሪፍ ሲነኩኝ ደስ የሚለኝ ብዙ ደራሲዎች አሉ። እና በማንበብ ለመደሰት የተፈጠርኩ ሰው ስለሆንኩ የኛውን ከዚህ የኛውን ከዚህ እያልኩ ደስታዬን የምቀንስ ሰው አይደለሁ። ወጣቱም ከመጣ አሪፍ ነው፣ ከሞተውም ከመጣ አሪፍ ነው፣ ከአንጋፋው ከኔ እኩያም ከመጣ አሪፍ ነው እያልኩ አነባለሁ። አዳዲስ መጽሐፎች እንኳን አንብቤያለሁ። አንድ ኤልሳቤት ሙሉ ጌታ የምትባል ልጅ አንብቤያለሁ። እንደ ሚስ የሚመስል ነገር ጀምራ የራሲሉ መጽሐፍ ስዘጋጅ ነው። እና ከዛ ንዋይ ደበበን አመጣች። ምን አገባው እዚህ ውስጥ? ቆይ ላቁምና እድል ሰጥቼ ጊዜ ሰጥቻ ታነባታለሁ ብዬ አቁም። ስትጀምር ግን በጣም አሪፍ ነው። ስትጀምር ብቻ ሳይሆን ስትቀጥልም ጥሩ ናት ተብሏል። የእሷን መጽሐፍ አነባለሁ። አሪፍ ነው። የሌሎችም ሌሎች ደራሲዎች አሉ። የእነሱንም አነባለሁ። ወጣት ስለሆነ አይችልም፣ አንጋፋ ስለሆነ ይችላል አለ። አዲስ አለማየሁን መኳኳን ካለብኝ ተናነቄ በደንብ ከየት ያመጣ ሆኖ እላለሁ። በዓሉም እንደዛ ካለ እንደዚ ስብሐትም ከሆነ አንድ አሮጊት ደግሞ የሚመጡ ነበሩ። ስብሐት ጋር ቤት አከራይተው ሄደዋል። እነ ግቢው ነው ያከራዩ። ስብሐት አባባ ነው እንጂ የሚሉት ራሳቸው ኩያ ናቸው እኮ። ግን አባባ ስብሐት ይሄው ግድግዳው ላይ አትሰኩ አላልኩም? ይሄው ጣሪያው እንደዚህ አታርጉ አለ አባባ ስብሐት ትላለ። ይመጣሉ እና ስብሐት ብቻ ነው የተረዳት። ይኸው በጣም ያደነኩት ነገር በጣም የተረዳት ስብሐት ነው። ልክ እንደ ልጅ ትሪት መደረግ ይፈልጋሉ። ያችን አልፎዋታል። እኛ ሴትዮ ማለት ነው። አንቺ ሴትዮ ዝም ብለሽ ያከራየሽው ቤት ለምንድን የምትገቢው ይላል ስብሐት። አይደለም አባባ ስብሐት እንዲህኛው ምናምን ምናምን ስለ በሳምንት አራት ቀን መምጣት ጀመሩ። አባባ ስብሐት እዚህ ጋር ምናምን ሲለው አንቺ ልጅ ማለት ጀመር። አንቺ ልጅ እዚህ ቤት አትምጫ አላልኩም ወይ ይላል ስብሐት። የፈለጉት እሱን እንደሆነ ምናምን በኋላ እያየና አንድ ቀን የሰለቸው ቀን አንቺ አይጥ አላቸው። በጣም ተናደዱ፣ ሄዱ። ከዛ ለአባባ ስብሐት ማሳያቸዋል አሉ። በወሮ መጥተው ቆይተው ነው። ከዛ ምንድን ነው ታሳየኝ፣ ትምጣና ታሳየኝ አለ። የልጅነት ፎታቸውን ይዞ እና አይጥ አልነበርኩም ብሎ ሰያው ያው አይጥም እኮ በልጅነቷ ብትነሳ እንዲሆናል። ያከራይ ማለት ነው። እና ስብሐት አንዳንዴ የማማከር እንትን አለ፣ ፍቅር የያዛቸው እንደውም አንዳንዴ ቆስቁሶ ማንን ነው አበሰልክ እንዴ ምናምን ብሎ ጠይቆ ያለብህን ችግር ለመፍታት ይሞክራል። እና አንድ ልጅ ፒያሳ አገኘው፣ ራሱ ጽፎ ነው ያየው። እና ጋሽ ስብሐት ፍቅር ይዞኝ ከስቼ ተኩሬ ምናምን ምናምን ይላሉ። እና ትሸኛታለህ ሲሉ አዎ እሱ ትሸኛታለህ። ታቅፋታለህ ወይ ሲሉ አዎ እሱ ታቅፋታለህ። ትስማታለህ ወይ ሲላል ጉንጫል እንጂ እሱ ትስማታለህ አሉ። እና አሁን አላማህ ምንድን ነው? ምን ትልሃለች ምናምን ሲል አሁን እኮ መጠየቅ አይገባም። ፍቅረኛ ይሁኝ አትልም
ጉንጯን ከተሳመች ቀስቀስ እያልክ መጠጋጥረው ምናምን እያለ ሲሞክር እሱ ጅል ነው፣ አይገባውም። በኋላ አሁንና አላማህ ምንድን ነው ሲል አሁንስ ተስፋ ቆርጬ ላቆም ነው አለ። ከዛ ስብሐት በጥፊ ጫ አረገው። እንደገ ስብሐት ምናችን አንተማ ወዳጃችንና እሷን ሆነን ስናስብ ምታል እንጂ እሷ አልጠላችሁም። ምን ካፍሽ ይውጣ ነው ግብ ግብ የሚይዘው እሱ። ዝም ብሎ አያቅፍም፣ ዝም ብሎ ጉንጭ አይስምም፣ ዝም ብሎ አይሸኝም። እሷ አሁን ፈቅዳለታለች፣ ግን እወድሃለሁ ወይ ምናምን መባል ነው የሚፈልገው። እና ምን አረኩ ጋሽ ስብሐት ሲል እሷን ሆነን ስናስብ ነው እኮ መታልህ እንጂ አንተማ ወዳጃችን ናል። አሪፍ ነው፣ እውነት ነው። አሪፍ አሪፍ ገጠመኝ ያለው ከኔም ጋር። አንድ ጥያቄ ልጨምር፣ ስለ አሁናዊ ቅጽበት እና ስለ አሁን ትንሽ ነገር ይስኪበል። አሁን እንግዲህ መሀል ያለ ነገር ነው እንላለን፣ ግን መሀል አይደለም፣ ዳር ነው። የትላንትና እና የነገ ማደግ ቅጽበታዊነትም ጊዜን በስስት ካላየው በስተቀር አሁን ያለው ዘላለማዊነት ነው። ነገም የለም ትናንትማ። እንደሱ ብለው የሚናገሩ እውነት ነው ደግሞ አንዳንድ ዘላለማዊ ታደርገዋል። በይበልጥ ከንጽህና ከተነሳ አሁንነት ዘላለማዊነት ነው፣ ነገም አያሳስብም። ኢየሱስ ሩቅ ምስራቆች ጋር ሄዶ ተምሮ ስለመጣ ነው ነው የሚሉት አይደል? የሰማይ ወፎችን ተመልከቱ ምናምን እያለ እና ስለ ነገ አታስቡ ምናምን የሚለው እሱን ነው። አሁንን እንድትኖር ግፊት ሲያደርግ ነው። በክርስቲያኒቲም በሙስሊምም በምንም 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 አሁንን መኖር የሚያክል ጸጋ፣ አሁንን መኖርን የሚያክል ዘላለማዊነት የለም የትም። ቅጽበቷ ራሱ አታልቅም እና እሷን ለመሞከር ጥረት አድርጌ ነበር። አንድ ሰሞን አልባዘት እያለች አስቸገረችኝ። ቤቴ ብቻይ ቁጭ ብዬ ላብድ ሲሆን ይቅርብኝ አልኩ። አሁንነት ብዙዎቹ ግን ፈላስፎችም የእምነት አስተምህሮ ያለባቸው ደራሲዎችም ምኖችም ምኖችም ይችን ቅጽበታዊነት አሁን ስትረዝም ሁሉ ይታየኛል በራስ እንደዚህ ይይዛታል እየተባዘተች እየተባዘተች አሁን ያለችውን እየፈራሁ አቆምኩ እንጂ አሁንነት ወደ ዘላለማዊነት ስትቀየር ስሜቱ እየተሰማኝ መሄድ ጀምሮ ነበር አንድ ሰሞን። እና እውነታቸውን ነው እነዛ ከቡድሂዝም ጋር እምነት ያላቸው ከሂንዱይዝም ጋር እምነት ያላቸው ሰዎች አሁንን ወደ ዘላለማዊነት አሸጋግረናል ብሎ የሚያስቡት ኮር መሆን። ኮር መሆን ማለት የዓለም ግድ ሁሉ በዙሪያ ይሽከረከራል። ኮሯ ላይ ከተቀመጥክ የትኛውም ግድ ጋር አብራ አትሽከረከርም፣ የሆነ መስመር ካልያዝክ በስተቀር። ልክ እንደ ፕላኔቶቹ ወይ እርዝ ያለችበት ቦታ ላይ ወይ ምናምን ምናምን ወይ ፕላቱ ወይ ምናምን ቢሆን ብቻ ያለበት ቦታ ላይ መስመር ካልያዝክ በስተቀር ፀሐይ ጋር ከተቀመጥክ እኮ መሽከርከር የለም። የቀኑን መሽከርከር አይመለከትም፣ የዓመቱም የወቅት መሽከርከርም አይመለከትም። እሱ እውነት ነው። እንደ ትልቅ ምሳሌ የሆነው ፍርሃት ነው እንዳፈገፍግ ያደረገኝ እንጂ እሷን በሙከራ ለማምጣት ብዙ ሞክር ያለው ዶክተር ማን ነው የሚባል የህንድ አለ። እሱ የሚጽፋቸውን አንዳንድ መጽሐፎች በመመልከት ሻማ ላይ ትኩረት በማድረግ ወደ አሁንነት ለመመለስ የሚሞከሩበትን መንገድ ለመሞከር ሞክር ያለው ግን ጥሩ አይደለም ብዬ አሰብኩ። ከዚህኛው ዓለም ጋር ነጥሎ ማኔጅ የማታደርገው ኬዎስ ውስጥ ይገታል ብዬ ስለፈራው ባይሆን ጥሩ ነበር።
እነዚህን ሁሉ ነገሮች ትተን እንኖር ነበር። አሁን ይኸው ጣጣ። አሌክስ በጣም ነው ማከብር። እውነት እጄ ላይ የደረሱትን ያገኘኋቸውን መጽሐፍት ያንተን ለማንበብ ሞክሬያለሁ እና ሁሌ ስለ ኢትዮጵያ ድርሰት ምናምን በተወራ ቁጥር አሌክስን አንብባችሁታል ነበር። ቋንቋ ሁሉ በቅርብ ሁሉ ስናወራ ነበር ከነዚህ ጋር ምናምን እና በጣም ነው ማከብር። ትልቅ ቦታ ነው ያለኝ ለአንተ እና ወደ ጥያቄ ሲሄድ አንድ ጥያቄ እስካሁን ሁሉ ነገር የተወራው ነገር በሙላ ስለ ሰው ነው። መጽሐፍ ቅዱስም የተጻፈው ሌሎችም በየቦታው ሲያወሩ ስለ ሰው ልጅ ነው እና የሰው ልጅ በአሌክስ እይታ ማን ነው? ምንድን ነው? ይችን ብቻ የሰው ልጅ ቅድም በእኔ ነበርኩ፣ በእኔ ተጀምሮ በእኔ የሚያልቅ አይደለም። አወቅከው ብለህ ባሰብክ ቁጥር የማታውቀው እንዴት አድርጎ እንደፈጠረን ሁሉ ግራ የሚገባ እንደኔ እንግዲህ ከፍ ዝቅ ያለ ማንም የለም ራሱን ለማወቅ አይደል። ግን አላውቅም ነበር የዛ ሰውዬ ኢንሲደንት እስኪደርስ ይል እና ሰው ከንቱ ነው። ከእግዚአብሔር ጋር መካሰስ ያለበት ከንቱ። መምጫውን አያውቅ፣ መሄጃውን አያውቅ። እዚህ በላይ ከንቱነት የትም የለ። ከመወለዱ በፊት ምን ነበር? አያውቅም። ከሞተ በኋላ ምን አለ? አያውቅም። ሁሉም አንሰምሽን ነው። አንዳንዴ ሙሉ በሙሉ ህይወትን እንዳንኖራት የሚከላከል ባሪየርስ ይሆናል። ከሞት በኋላ ገነት፣ በዚህ ጋር ወንዝ ወርዶ የወተት ወንዝ፣ በዚህ ጋር ማር፣ የደረቅ አገር ገነት ነው። እስራኤል ደረቅ ስለሆነች ነው። ጆች ደረቅ ሆዳሞች ጅሎች ስለሆኑ ነው ወተትን ገነት ውስጥ የከተቱት አይደል? ለባሌ ገበሬ ወተት ምኑ ነው? ገነት ውስጥ ገና እዛ ሊጠብቀን ወተት ይሄ ለውሻ የምንሰጠው ወተት አይደል? ማር ዝም ብለን ሄደን ከጫካ ውስጥ የምናወጣው የህይወትን ቫሊዩ እንደውም ዝቅ የሚያደርግ እውነት ለማርና ለወተት ነው እንዴ? አንድ ገጣሚ እንደሱ ይላል፣ ብጽህና ንጽህናን ጠይቄ ከሆነ ግፈፈኝ ይላል። ለሰው ልጆች በሙሉ አልቅሼ ከሆነ ግን ስማኝ ይላል። እውነት ነው። የሰው ልጅ ዕጣ ፈንታ በሙሉ ሳያገም ብሎ ሲምፕሊ የሚኖርና የሚሞታል እዛ ፍልስፍና ሳይገባ ማለት ነው። እና አንዳንዴ ፎሊሽ ይሆናል የእናንተ ጋር ማርና ወተት አሁን እኛ ስናስብ ዝም ብለን በክርስቲያኒቲ እምነት ውስጥ ተቀንብበን ሌላውን መመልከት ስላቃተን እንብዬ ሳስብ በፊት እስልምና ውስጥ ታምራት የሌሉ ይመስለኝ ነበር። በፊት ታምራት አሉ ማለት የነቢዩ መሐመድ የሚሰሯቸው ታምራት ነበሩ። ሌሎች የእምነት አባቶች የሚሰሯቸው ታምራት ነበሩ። አንድ ተአምር አንብቤ በጣም የገረመኝ እና አሪፍ ነው። ዝም ብለህ እምነት ያለ ተአምር አይሆንም በፍጹም። ሰው ሊያከናውነው ከሚችለው በላይ እምነት ውስጥ ሲከናወን የምታያቸው ተአምራት መኖር አለባቸው። እምነቱ እምነት እንዲሆን ማለት ነው። እና የሀጂ ማናቸው መጽሐፍ የአባታቸው ታሪክ ሲነገር ነው እና አንድ ወዳጃቸው ታመመ እና ቤት ሄደው ምን ሆኖ ታመመ ይላሉ። አይ ተይዟል ይባላሉ። አይ ምን ብናደርግለት ይድናል ሲባል የመካ አፈር ቢቀምስ ይድናል ተባለ። አይ የመካ ታዲያ ምን
ቢያንስ አንድ አመት ከስድስት ወር ይፈጃል መካ ሄዳ ፈርቆን ጥለ እስክትመጣ ምን ይሻላል እና ዝም ብለንማ እስኪ ሞታ እናየውም አሉና እጃቸውን ሰደድ ሲያደርጉ መካ አፈሯን ዘገን እዚሁ እንዳሉ ነው እንግዲህ አይደል አፈሯን ዘገን አድርገው ሊሄዱ ሲሉ የአፈሩ ጠባቂ እጃቸውን ያዙ የት ነው ይዘህ የምትሄደው ቶቶ ሰው ታሞብን ነው አይሆንም አራክፍ አራክፍ ብሎ አራገፋቸው እና እጃቸውን ሲሰበስቡ ቀለበታቸው ውስጥ ትንሽ የመካ አፈር እሷን ሲያቀምሱት ዳነስ ወይ ግን እጃቸው ተኮማትራ ቀረች ያቺ ቀለበት ውስጥ እንትን ያለ ይሄ በእውነትም በምንም የምታረጋግጠው አይደለም ግን የእውነት መሰረት ወይም የእምነት መሰረት ይሄ ነው እጅህን ትሰዳለህ ትይዛለህ ብዙ ተአምራት አሉ አንድ የነብዩ መሐመድ ተአምር ልንገራችሁና እናበቃለን ያስተምራሉ ሁልጊዜም ነብዩ መሐመድ አንዲት የዘንባባ ዛፍ ተደግፈው ነው የሚያስተምሩት ሁልጊዜ እና ወገባቸው ይንቀጠቀጣል ጉልበታቸው ቆመው ነው ሌላው ቁጭ ብሎ ነው የሚማረው እና እሳቸውን ከሚከተሉ ሰዎች መካከል ሁልጊዜ እንደዚህ ሆነው እንዴት ይሆናል መድረክና ዘጋጅላቸው ወንበር ተዘጋጅቶ እዛች ጋር ቁጭ ብለው ያስተምሩ ብለው ወሰኑና መድረክና ወንበር ሲያዘጋጁላቸው ያቺ ሁልጊዜ ተደግፈው የሚያስተምሩ ዘንባባ ለካ የአላህን ቃል ለምዳለች እሷን ተነጥለው ሲሄዱ አለቀሰች ዘንባባዋ ይላል ይህም አሁን በእንትን አታጣጣ ዘንባባ ያለቅሳል አትልም አሉ እምነት በራሱ መሰረት የሚሆኑ አሪፍ አሪፍ መነሻዎች አሉና እንደ ህፃን ልጅ ነው ስቅስቅ ብላ አለቀሰች ይላል እያለ እና ትተዋት እዛ ወንበሩ ጋር ሄዶ ይሆን አይታወቅም። ተመልሶ መደገፍ ነበረባቸው። ተደግፈዋት ይሆናል። አሪፍ ነው። እግዜር የሚባለው ነገር በአንድ ሃይማኖት ብቻ ተንትኖ የሚያልቅ አይመስለኝም። እኔ እንደዛ የሚያልቅ ከሆነ ይጠብብኛል። ለምሳሌ እግዜር የሚባለው ኮንሴፕት በኦርቶዶክስ ብቻ ያለ ከሆነ ይጠባል። ትንሽ ነው የሚሆን እስልምናውም እና ራሱ ካቶሊክ ስራቀ ኦርቶዶክስ ምናምን እየተባለ ይበዛል። በዛ ሁሉ ስትነትን ደስ ይለኛል ፐርሰናሊ ማለት ነው። እና እግዜር የሚባለውን ሀሳብ አጥብን ባነው ጥሩ ይላሉ። እና አንዳንዴ እንደው እንደ ሰፈር ዳኛ ጋሻ ዲክስ እንደሚለው የሆነ ቁጭ ብሎ እንዲያረክ እያለ የሚመዘገብ ሁሉ አይመስለኝም ብዬ አምናለሁ። ወደ ጋሻ ዲክስ ስመጣ እንግዲህ የጋሻ ዲክስ ስመጣ ቢያንስ ከአስር በላይ የሚሆኑትን ሶስት ወይም አራት መጽሐፎችን አላነበብኩ፣ አብዛኞቹን አንብቤያለሁ። ያው ከጣት ምጣት ይበልጣል እንደሚባለው ሐሰተኛው ግን ለእኔ አንደኛ መጽሐፍ ነው። ለእኔ ጋሻ ዲክስ ከጻፋችሁ ውስጥ እንዲሁም አልጨረስኩትም እንጂ በየሳምንት ራሱ እየደገምኩት ነበር። ወደ ጋሻ ዲክስ ስመጣ በረከቱ እንዲያድርብ ብዬ ደግመህ ጋሻ ዲክስ ደግመህ ማንበብ ራሱ እውነትህን ነው። ልዩ መጽሐፍ ነው፣ የምሬን ነው። በኋላ ያውን ሰውን ያነጋገረው የተጠላው እና ተጠላብኝ ከዛ ሁሉ በላይ ይልቅ ስለኔ የተጠላው እና ተጠላን እወደዋለሁ። ግን በጣም ደስ የሚለኝ ሐሰተኛው እና ጋሻ ዲክስ ሐሰተኛውን ስለ ጻፍክልን፣ ሌሎችንም ስለ ጻፍክልን እናመሰግናለን። በአመት ሁለት ጊዜ አውጥቼ ጋዜጣ ረከቦ ያሉኝ ብለህ ደግሞ በአመት አንድ ምናምን ማምረቱን ቀነስክ ጋሻ ዲክስ። የፈለጋቸውንም ቢሉ ምን አለ ዝም ብለህ ብታመርትልን። ይታጠም ካልተባለ እኔም ብሞት መታጠሙ አይቀርም። ይጻፍ እንጂ በአመት ሶስት ነበር አንድ ጊዜ ወጣ። ሶስት መጽሐፍ ወጣና ጋዜጣ አረገዋል። ብዙ ነው እውነት ነው። ፈለጎች ሌላ ልቦለድ ነው። ኩርቢት ሌላ ጫጭር ልቦለድ ነው። ኢህአዴግን ከፍታሉ ደግሞ ሌላ የአርቲክል ስብስብ ነው። ሶስቱ የተለያየ ነገር ነው ብዬ በአንድ አመት ሶስቱን አወጣው። ያኔ ኢነርጄቲክ ስለሆንኩ ይሆናል። ግን በቃ ሰው አንዱን ሳናነበው አንዱን እየደረበብን ይላል። አንዱ እንዲነበብ ስንት አመት መጠበቅብን እንዳለብኝ አላውቅም። ይሁን ግን ጥሩ ነው እና
አሁን እችላለሁ ማለት አይደለም ግን አሁን ሁለት ወይም ሶስት መጽሐፎች ያልታተሙ አሉ። ወደፊት የሚታተሙ ባልኖርም ይታተማል እሱ እንኳን ተጻፈ እንጂ የሚያስፈራው ሰዓት ከተነሳ እኔ ቤት አንድ ጊዜ ተነስቶ ነበር። ሁለት እኔ ከስነ ጽሁፍ ውስጥ አን በጣም ሚነሽጠኝ ስነ ግጥም ቅኔ በቃ እንግዲህ ከሰማይና በምድር በፊት ሁሉ ቅኔ ተፈጠረ ብዬ አምናለሁ ጋሽ አሌክስ። ከዛ ነው ሰማይና ምድርን በቅኔ እንረዳው ዘንድ አምላኩ ልቦናችንን ያበራው እላለሁ። እና ስነ ግጥም ላይ ያንተ መነሸጥ አለ ወይ? ስነ ግጥም ደስ ይላል ወይ? ካለስ እንደኔ አያሙሌ አድባሩን ነው የምትወድ ወይስ ሌላ ትወዳለህ ወይ ለማለት ነው። ሶስተኛ ጥያቄ ይቀረኛል። ዋናው እንዴ ጋሽ አሌክስ እኮ እንዲህ አላለም ተው እንጂ። ሶስተኛው ደግሞ ጋሽ አሌክስ ዋሊያ ላይም ቀርበህም እንትን ላይም በሐሰተኛው ላይም ስቀርብ ብዙዎቹ ጠይቁት የነበረው ጥያቄ ምንድን ነው? አብሰርዲቲ የሆነ እንደዚህ ጋሽ አሌክስ ድባቴ ውስጥ ገብተሃል፣ ጭፍጋጋ ሆነ እንደዚህ እንደዚህ አይነት ይላሉ። በእርግጥ ያው የእኛ መልክ ሲታይ ጨፍጋጋ ነው። ሪያሊቲውን አክሴፕት ማድረግ የከበደን እኛን ብዬ ነው ማምነው። እና ኢትዮጵያ ያጠፉናል። እኔ ስጋትህ ባይዘ ጋሽ አሌክስ እኔ ጋር የሚጋባ ስለሆነ ነው። እኛ እያለን ማርስ ላይ ቅድም ከእሷ ጋር እያወራ ነበረ። ማርስ አሁን ለሚሄድበት ምክንያት ላይኖር ይችላል። አሁንም እያነበረሩን ነው፣ ወደፊትም ሊያጠፉን ይችላል። እና እንዲያው መቼስ ተወልደንባታል አድገንባታል እና የሆነ ትዝተዋለን አገራችን። እንዲያው ምን አይነት ተስፋ አለ ወይስ እንዲያው ምናምን ምን ይሻላታል? እንዲች ሀገር ማለት ምን ማድረግ አለብንስ? እንደ ሀሳብ አንዳንዴ እንዲያው እንደዚህ ቢሆን እኮ ምን አባታችን እውነት እንደው እንዲህ ብናደርግ እኮ ይሻላል የምትለው ሀሳብ ካለ እስኪ ሹክ በለን። ማሻል የሂስ ጉዳይ እንደየ ደራሲው ኦስካር ዋይልድ የሚባል ደራሲ ምን አለ መሰለህ፣ ሀያሲ አይወድም፣ የእርነስት ሄሚንግዌይም አይወድም። ሀያሲ ማለት የቆመ ነገር ባየ ቁጥር ሽንቱን የሚሸናው ይሻለዋል። ሁለቱን ደራሲዎች እንግዲህ እየሄደ አንድ እግሩን አንስቶ የሚሸና ነው ማለት እውነቱ። ሂስን በዛ መንገድ ካየው ልክ ነው። የቆመ ነገር ከሌለ እግሩን አንስቶ የሚሸናው ውሻ የለም። እና ሂስ በራሱ እግር አንስቶ መሽናት ነው ወይ ካልከኝ፣ ና አይደለም፣ አጋዥ ነው። አጋዥ ነው የሚደነቀውን ነገር በማድነቅ የሚነቀፈውን ነገር በምክንያት በመንቀፍ ሂስ በአግባቡ ተግባር ላይ መዋል ያለበት አንድ ሙያ ነው። ያለ ሂስ ደግሞ ስነ ጽሁፍም ሆነ ሌሎች ስዕልም፣ ስነ ግጥምም፣ ሌላም ሌላም ነገር ሊኖር ይችላል ማለት ያስ ይህንን የማውቀው አሁን አይደለም፣ በፊት አረግ የነበረውን ልንገራል። ልጅ ሆኜ እኔ እድል ነበረኝ የስብሐትን ስራዎች ማግኘት። ደግሞ እድል የሌላቸው ከሀያ ከምናምን በላይ ወጣቶች አሉ፣ ፍካት ወጣት ደራሲያን ማህበር የሚባል ውስጥ ያሉ። ስለዚህ ምን አረግኩ? ለአንድ ሳምንት ሲሰጠኝ ትኩሳትን አላነበብኩ፣ መገልበጥ ጀመርኩ። እየገለበጥኩ ማንበብ፣ እየገለበጥኩ ማንበብ ጨረስኩ። በአንድ ሳምንት ውስጥ ገልብጬ ጨረስኩ። ትኩሳት የገለበጥኩትን ለጓደኞቼ አስተላለፍኩ። ለምንድን ነው? ለውይይት ካልቀረበ ጥበብ አያድግም። እኔ አንብቤ ዝም ብዬ ቁጭ ብል ያላነበቡ ጓደኞቼ ላይ ልፋልል አልችልም። መፋለልም ምንም ውጤት እንደሌለው ይገባል። ስለዚህ አነበቡ። በአንድ ወር ውስጥ ሁሉም ተቀባብሎ ብርቅ ስለነበር እኔ የጻፍኩትን የገለበጥኩትን ሁላችንም ተገባብ የስብሐት አልጥም ሲለን ደግሞ ደምሴ ጽጌን ጋበዝ ነው ሀያሲ የነበረው ማለት ነው። ኤዲት አድርጎ ለማሳተም ትልቁ ውይይት ሆነ። ያችን ገልብጬ በመስጠት አንድ ትኩሳትን ገልብጬ ሰጠው። ሁለት ሰባተኛው መልአክንም በእጄ ገልብጬ ሰጠው።
ዘነበው ለአንብበው ብሎ ሲሰጠኝ ለሌላ ሰው ባስተላልፍ ለአንድ ወይ ለሁለት ሰው አይደል በአንድ ሳምንት ውስጥ ሶስት ሶስት ቀን እንኳን እናንብብ ብንለው በአስር ቀን ውስጥ ሶስት ሰው ነው ሊያነበው የሚችለው ገለብጠው ግን ጓደኞቹ ሁሉ ተቀባብሎ ያነቡታል ብዬ እና ሰባተኛው መልአክና ትኩሳትን ገልብጫሉ የገለበጥኩት መወያየት አርትን የተሻለ ደረጃ ላይ ያደርሰዋል ብዬ ስለማስብ አሁንም የማስበው እንደሱ አንድ ሰው አንብቦ ዝም ከሚል ይልቅ ለጓደኛውም ሰጥቶ እሱም ያነበበውን ይዞ መጥቶ እንትም ያነበብኩን ዲስከስ ብታረግ የተሻለ ፒክ ላይ ትደርሳል። አስር ብትሆኑ፣ ስምንት ብትሆኑ፣ ስድስት ብትሆኑ የበለጠ ፒክ ይኖራል። ባነበብከው ቁጥር የፎከስ እና የምናምን የምናምን ጥያቄዎች ኢላቦሬት ያደርገዋል። ስነ ጽሁፉን የበለጠ ነው የሚያሳድገው። ያም በዛ ውይይት መጠን ደግሞ ሰርቶ በጋዜጣም በመጽሔትም በመጽሐፍም ለማሳተም መሞከር የበለጠ ጥበቡን ከፍ ያደርገዋል ብዬ አስባለሁ። እና የለፈው አባትም ስለሆነች ያረፈትም ሂስ ልክ እንደሱ። ሌላው የሶስተኛው ጥያቄ ቶ ድገምልኝ እያልኩ ነው። ምን እደግማለሁ? አዳመጥክ ይበቃል። እዛኛው ላይ አይለቁንም ምናምን አይለቁንም። በቃ እና ምን ይሆን ይጨርሱናል። አንድ ቀን ለቀይ ህንዶች ያልተሳሱም። አሁን በቅርብ እንኳን አንድ ሰው 1960 ላይ የተነሳውን ፎቶ አየሁ። ዘመዶቹን በቃ ማህበረሰቡን በሙሉ ጨርሰው እሱ ብቻ ነበር የቀር። ቋንቋውን የሚናገረው እሱ ብቻ ነው። እነዛ ቴክሳሶች በሽጉጥ ገሎ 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 የጨረሷቸው አሁንም ሲያወሩ ያንን እንደ ማህበራዊ ዋስትና አድርገው ማኖራቸውን እንደ ማካካሽ አድርገው ያስቡታል። ከ400 ሺህ በላይ ነው የእሱን ዘመዶች የጨረሱት። በሱ ጎሳስ የነበሩ ሰዎች ለእነሱ ያላዘኑ ዛሬ ለእኛ አያዝኑም። ያዝናሉ ብለህ አትጠብቅም። እና ማምለጫም ሊሆን የሚችለው የምትሰራቸው ስራዎች ናቸው። ዛሬ ነፃ የሚያወጣህ ነገር ላይ ትኩረት አድርገህ ካልሰራህ በስተቀር ነገ ልጆችህ መኖሪያ አይኖራቸውም። የድሮ ካፒታሊዝም ሰውን በሀገሩ የማስተዳደር በሀገሩ ባሪያ የማድረግ እቅድ ይዞ ነው። አሁን ግን እንደሱ አይደል። ቦታውን ነው የሚፈልጉት፣ አንተን አይፈልጉ። ከሄኖክ ስዩም ጋር ቁጭ ብለን ስናወራ እሱ በሌላ መንገድ የሚረዳቸውን አንዳንድ ነገሮች ሲነግረኝ ይገርመኛል። ለምሳሌም አንድ ጭላዳ ዝንጀሮ ኢትዮጵያ ውስጥ ከሚሞት 10 ሰዎች ቢሞቱ ይሻላል ይላሉ ፈረንጆች። ለምን? የሰው ዝርያ የተንሰራፋ ነው። አንድ ጭላዳ ዝንጀሮ ግን የዛ የጭላዳ ዝንጀሮ ዘር የመጥፊያውን መንገድ በብዙ ሺህ ሜትር ያቀርበዋል ብሎ ያስባሉ። ስለዚህ አንድ ጭላዳ ዝንጀሮ አንድ አበሻ ከሚገል እሱም ራሱ ከነ ዘመዶቹ 10 ዘመዶቹ ጭር ቢያልቅ እንግዲህ ኦቶሪቲውን እያገኙ ሲሄዱ ይህንን አፕላይ ማድረጋቸው አይቀርም። ዝሆን ከሚሞት ሌሎቹም ከሚሞቱ ሰው እንዲሞት አማራጭ የሚያቀርቡ ሆኖ የሚታዩትና የሰው ዋጋው ቫሊዋችን ወርዷል። ከጭላዳ ዝንጀሮ ከምናምን ከምናምን ከዋሊያ ምናምን ያነሰ ያነሰ ዋጋን በእነሱ ዘንድ አለን። ዝም ብለን የተራባን ፍጡሮች ነው። ቢጨርሱን ደስታቸው ነው። ግን እርስ በርስ በመፈራራት ነው ያችን ውሳኔ ሳይወስኑ ይቀሩ።